እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ ተመልካቾቻችን። በዛሬው ዕለት መጀመሪያውን የላይቭ ፕሮግራም ጀምረናል። በዛሬው ዕለት ትኩረት የምናደርገው በማንቸስተር ሲቲ ክለባችን መጪው ጊዜ በሚያረጋቸው የፕሪሲዝን ዝግጅቶች ላይ እንዲሁም ከዙር ጋር በተያዘ ምን ላይ እንደደረስን ምን ገመግም ይሆናል። ከሻምፒዮንስ ሊጉ የሪያል ማድሪድ ጨዋታ በኋላ ከግማሽ ፍጻሜ ከወጣን በኋላ ከዛ በኋላ በፕሪሚየር ሊጉ ባሳየነው ጥንካሬ በጣም ብዙዎች ተገርመዋል። ምክንያቱም ሰሚፋይናል በዛ ደረጃ ዋንጫውን ካጣን በኋላ ብዙ ሰዎች በፕሪሚየር ሊጉም አቋማችን ይወርዳል ብለው ነበር የጠበቁት። ነገር ግን ማንቸስተር ሲቲ ተጫዋቾች ካላቸው ልምድ አንጻር በፕሪሚየር ሊጉ ውጤቱን አስጠብቀው መውጣት ችለዋል። በዛም የተነሳ ከፕሪሚየር ሊጉ ዋንጫ ማግስት የማንቸስተር ሲቲው የመሃል ሜዳ የማል ተከላካይ ማል አማካያችን ፈርናንዲኞ ወደ ብራዚል መሄዱ ተረጋግጧል። እንደገና ደግሞ አሁን በዙር መስኮቱ ከመከፈቱ በፊት በተደረገው የማንቸስተር ሲቲ ከደጋፊዎቹ ጋር ፕሮግራም አዘጋጅቶ ነበር። በተለይ ዋንጫውን አስመልክቶ ዋንጫውን ካነሳ በኋላ በዛ ዋንጫ ፕሮግራም ላይ አንዳንድ ያልተገኙ ተጫዋቾች ነበሩ። ለምሳሌ እንደ ገብርኤል ጂሰስ እንዲሁም ራይም ስተርሊንግን የመሳሰሉ ተጫዋቾች አልተገኙም ነበረ በዚህ ፕሮግራም ላይ ከደጋፊዎች ጋር በነበረው ፕሮግራም ላይ። ለምንድን ነው ያልተገኙበት የሚለው ነገር ሲነሳ እንግዲህ ብዙ የእንግሊዝ ሚዲያዎች እንደገለጹት ከሆነ ያልተገኙበት ምክንያት በቤተሰብ ምክንያት እንደሆነ በሚል ነው እንግዲህ የማይቀር የቤተሰብ ጉዳይ እንደነበራቸው ተገልጿል። ነገር ግን ብዙዎች ደግሞ ከዝውውር ጋር የሚያያዙታል። በተለይ ደግሞ ገብርኤል ጂሰስ ከአርሰናል እና ከቶተንሃም ጋር ስሙ ተያይዟል። ራሂም ስተርሊንግ እንኳን ከእንግሊዝ በተጨማሪ በስፔንም ከሪያል ማድሪድ ጋር ስሙ ተያይዟል። እንዲሁም ከሌሎች የጀርመን ክለቦች ከባየር ሙኒክ ጋር ስሙ ተያይዟል። ምክንያቱም በባየር ሙኒክ የሰርጅ ግናብሪ ጉዳይ ምናልባት ወደ እንግሊዝ ተመልሶ ሊመጣ ስለሚችል ሰርጅ ግናብሪንም ይተካላቸው ባየር ሙኒኮች ራሂም ስተርሊንግን ሊያስቡ ይችላሉ። በዚህ የተነሳ ወደ ግል አስተያየት ስመጣ ለእኔ ምናልባትም እንደ ግል አስተያየት ከተያዘልኝ ከሁለቱ ተጫዋቾች ይልቅ ሞር ለሪያድ ማሃሬዝ አልጄሪያው ሪያድ ማሃሬዝ ሌላ ክለብ ቢዘዋወር የተሻለ ነው ብዬ ነው ማስበው። ምክንያቱም ሪያድ ማሃሬዝ ከእድሜውም አንጻር በዛሬ ደግሞ ሁለተኛው ምክንያት ምንድን ነው? እንደምታውቁት ራሂም ስተርሊንግ እና ገብርኤል ጂሰስ በፊት መስመር ላይ ከሶስቱ ከአጥቂው እንዲሁም ከግራና ከቀኝ የክንፍ ተጫዋችነት በተጨማሪ በአጥቂነት ሲሰለፉ አይተናቸዋል። ፎልስ ናይን ሆነው ላለፉት ሁለት ዓመታት በተለይ አጉዌሮ ባልነበረባቸው ባለፉት ሁለት ሲዝኖች ውስጥ የአጉዌሮ ተጽዕኖ ባልነበረበት ሁኔታ ላይ ሁለቱ በፎልስ ናይን ላይ አይተናቸዋል። ስለዚህ ማሃሬዝ ግን ይህንን ነገር ለማድረግ የሚከብደው ይመስለኛል። እንደኔ ማለት ነው። ማሃሬዝ የፎልስ ናይን ላይ መጫወት አይችልም። እንደገና ደግሞ በግራ በኩልም ሲሰለፍ አላየነውም። ምናልባት በሌስተር ሲቲ የግራ በኩል ሲጫወት አይተነዋል። ነገር ግን ጋርዲዮላ ባለፉት እንግዲህ ማሃሬዝ ከፈረመ በኋላ ከሌስተር ከመጣ በኋላ በብዛት በቀኝ በኩል ከዋልከር እና ከዋልከር በሚሰለፍበት የቀኝ መስመር በኩል ነው ሲሰለፍ ያየ ነው። ስለዚህ የማሃሬዝ በቲም ውስጥ ያለው ተፈላጊነት ምናልባት ግራኝ እንደመሆኑ መጠን ግራ እግሩን ነው የማሃሬዝ ትልቁ ታለንቱ ተብሎ የሚጠበቀው በግራ በኩል። ለምሳሌ እንደ አሪያን ሮበን አይነት ተጫዋች ነው ለኔ ማሃሬዝ ግራ እግሩን በደንብ የሚጠቀም በግራ እግሩ ከቦክስ ውጭ ሙከራዎችን የሚሞክር እንደገና ደግሞ በቀኝ እግሩን የክሮስ ያደረገበትን ጨዋታ ብዙ አላስታውስም በቀኝ እግሩ። እና እዛ ቦታ ላይ ደግሞ አሁን የሚያስፈልግን ክሮስ የሚያደርግ ሰው ነው። ምክንያቱም እያስፈረም ነው ኤሪክ ሃላንድ ነው። ኤሪክ ሃላንድ ደግሞ
የፊት አጥቂ ነው እንደምታውቁ 9 ቁጥር አጥቂ ነው ወረዘም የሚላል ያየር ኳሶችን ይጠቀማል በብዛት ከዶርትሙንድ በነበረበት ጊዜ ከ80 በላይ ጎሎች ሲያገባ ብዙ የጭንቅላት ኳሶችን አግብቷል ኤልካንስ ስለዚህ አሁን ወደ ማንቸስተር ሲቲ መጣ የክንፍ ተጫዋቾች በጣም ወሳኝነት አላቸው የጁሊያን አልቫሬስ ጉዳይ ወድናማት ወደ በኋላ እናነሳው እንችላለን ግን እዚህ በዙር ዙሪያ ጉንዶጋንም ስሙ ተነስተዋል አልባት ጉንዶጋን አልባት ተጨማሪ ማናመጣ ተጫዋች ከሌለ በስተቀር በዚህ ቦታ ላይ ጉንዶጋን ልምድም ስላለው በተለይ በሻምፒዮንስ ሊግ ላይ ይጠቅመናል ብዬ ነው ማስበው ስለዚህ ጉንዶጋንን እናቆየው ቢያንስ አንድ አመት ለሁለት አመት ማቆየት ምንችል ብዬ ነው ማስበው እናስ ከጉንዶጋን በተጨማሪ የጂሰስ ጉዳይን አንስተናል ለኔ ስተርሊንግ አይ ቲንክ በቀጣይ አመት ስተርሊንግ ከግራ ከንፊልክ በቀኝ በኩል ቢሰለፍ ተሻለ አይ ቲንክ በመጨረሻው ቆማ ካስቶንቪላም ጋር በነበረው ጨዋታ እንዳየነው ከሆነ ስተርሊንግ ሞር በተለይ በዚህ አመት ሞር በጣም ጠቃሚታውን ያየነው በቀኝ በኩል ሲሰለፍ ምክንያቱም የቀኝ ግራም ተጫዋች ነው ከፈለገ በግራውም መጫወት ይችላል አይ ቲንክ ሁለት እግር የሚጫወቱ ልጆች በሁለቱም ሳይድ ቢሰለፉ ይመረጣል ለዚህ ነው ግሪሊሽ እና ስተርሊንግ ሲሰለፉ ሞር ልናይ እንችላለን በቀጣይ አመት ምክንያቱም ከፊት የሚሰለፉት ለምሳሌ አልቫሬዝ እና ሃላንድ ሁለቱም ሊሰለፉ ይችላሉ ሁለቱም ሊሰለፉ ከሆነ በደብል ፒቮት ከኋላ ለምሳሌ ሮድሪን እና ጉንዶጋን ወይ ሮድሪን እና ፈርናንዶ ሲልቫ ልናይ እንችላለን ይሄ ምናልባት ለኬቪን ዲብሮይን ወደ ክንፍ ወጥቶ እንዲጫወት ሊያደርገው ይችላል አይ ቲንክ በቀጣይ አመት በጋርዲዮላ ሞር ዙንቶኖችን የሚያደርግበት አመት ሊሆን ይችላል ብዬ ነው የማስበው እንግዲህ ለዛሬ ለነበረን ቆይታ እናመሰግናለን በቀጣይ ተመሳሳይ ቪዲዮዎችን በማንቸስተር ሲቲ ዙሪያ እንሰራለን ሰብስክራይብ እና ሼር ማድረጋችሁ እንዳትረሱ እናመሰግናለን